ርስ መያዝ ለምትፈልጉ ሰዎች የእምነት ቅባት ብላችሁ መያዝ ትችላላችሁ። መጽሐፍ ቅዱስ ሉቃስ ምዕራፍ 17 ቁጥር 5 ላይ ሐዋርያትም እምነት ጨምርልን አሉት። ቁጥር 6 ላይ እንደዚህ ጌታም የሰናፍጭ ቅንጣት የሚያህል እምነት ቢኖራችሁ ይህንን ሾላ ተነቅለ ወደ ባህር ተተከል ብትሉት ይታዘዛችሁ ነበር። ጌታ ኢየሱስ ክርስቶስ ምን አረገው? እጨምራለሁም አላለም፣ አልጨምርምም አላለም፣ ቢኖራችሁ አለና መሃል ላይ አስቀመጣችሁ። ጨምርልን የሚለውን ጥያቄ የሚጠይቀው ትንሽ ያለው ሰው ሌላ እንዲጨመርለስ ይፈልግ ነው። ስለዚህ እናንተ ጥያቄያችሁን አስተካክሉ የሚል እንድምታ ያለው ነገር የነገራችሁ ይመስለኛል። ስለዚህ ጨምርልን ሳይሆን ስጠን ነው የሚባለው ብሎ አስተካክላችሁ። ምክንያቱም እናንተ ሊኖራችሁ የሚገባው እምነት እንደምታስቡት የምታስቡትን ይሁን እንጂ የሙስታርድ ሲድ ወይም የሰናፍጭ ቅንጣት እንደዚህ ባሳያችሁ ማየት ይችላል ሰው እዚህ ውስጥ እሷን የምታክል ቢኖራችሁ ይሄንን ሾላ ተነቀል ከዛስ በባህር ላይ ተተከል ብትሉት ሁለት ተአምራት ታረጉ ነበር። አንደኛው ሾላውን መንቀል ነው። ሁለተኛው መሬት ላይ ሳይሆን ባህር ላይ ተተከል ብትሉት በዚች ሰናፍጭ ቅንጣት በምታክል እምነት ይሆንላችሁ ነበር። ስለዚህ ጥያቄያችሁ ጨምርልን ሳይሆን ስጠን ነው የሚባለው ብሎ አስተካከላቸው። ይሄ እምነት ቅባት አንዳንዱ ሰው አምናለው የሚለው ድርቅና ማለት ያልተገባህን ነገር ለመውሰድ የምታሳየው ጽናት ነው። እምነት መንፈሳዊ ነው፣ ድርቅና አይደለም። ይሆንልኛል። ኦኬ፣ ዛሬ የምለውን ነገር ከሰማችሁ ሕያው እግዚአብሔር ምስክር ነው። የትኛውንም ተራራ እንደዚህ አልነቃነቅ ያለውን አንድ ሰው ልጅ ዞር ያደርገዋል። በጌታ በኢየሱስ ክርስቶስም አንድ ሰው ተራራውን ዞር የሚያረግበት ተራራህን ፊት ያለውን ያልኩት ተራራሽን ዞር የምታረግበት የእግዚአብሔር ቅባት አፍሽ ላይ ይቀመጣል ያልኩ ነው። ስለዚህ እንደዚህ ብዬ አስተምራለሁ። ሰባት ነገሮች እናገራለሁ፣ ግን ዛሬ ሶስቷን ነገር ብቻ ነግራችኋለሁ። ሶስት ዋና ዋና መጽሐፍ ቅዱሳዊ የሆነ እምነት ወይም መንፈስ ዓለም ላይ ያለ እምነት ድርቅና አላልኩም፣ እምነት አሳያችኋለሁ። ልክ እሱን ስጨርሱ እንደዚህ ብለህ የራስን ነገር ምንድን ነው ብትሉኝ፣ እግዚአብሔር አምላክ መጽሐፍ ቅዱሳዊ ወይም የእግዚአብሔርን ቃል መሰረት ያደረገ እምነት እንድናምን እንጂ በስጋዊ ድርቅና እንድንገለጥ አይፈልግም። ብዙ ሰዎች በስጋ ድርቅና ተገልጠው ምንም አልተቀበሉም። በሽታውም አለ፣ ችግሩም አለ፣ ተራራውም አለ፣ ሁኔታውም አለ። ለምን? የስጋ ድርቅና ወይም በስጋ ነው ዝም ብለው የሚናገሩት እንጂ በእምነት ዓለም ውስጥ የሉም። እግዚአብሔር ግን መጽሐፍ ቅዱሳዊ የሆነ የእምነት ቅባት ዛሬ በኢየሱስ ስም ለእያንዳንዳቸው አዘጋጅቷል። ይሄ መጽሐፍ ቅዱሳዊ ወይም በመንፈስ ዓለም ያለ ቅባት ወይም የእምነት ቅባት ቁልፍ ምንድን ነው? አንደኛ ብርሃን ወይም እውቀት ነው። መጽሐፍ ቅዱስ ብዙ ስለ ብርሃን ይናገራል። አንዳንድ ሰዎችም አይኖቼን ክፈት ይላሉ። ምንድን ነው አይን የምክፈት? ጉዳዩ ስላልተብራራ የተጨፈነ አይን የመገለጥ ያህል አድርገው ያስባሉ። አይን ተከፈተ ማለት ስለ ጉዳዩ የሆነ እውቀት እንዲኖረ ኖረ ማለት ነው እንጂ የተጨፈነ ተገለጠ ማለት አይደለም። አይኔን ክፈት ማለት ስለተሰወረው ነገር ያለ እውቀት ይጨምር በኔ ላይ፣ ስለማይታወቀው ጉዳይ፣ ስለማይታወቀው ሰው የሆነ መረጃ የሚሰጥ ከሆነ አይን ተከፍቷል ይባላል በተለምዶ። ነገሩ ግን ምንድን ነው? ስለ ሰውየው እውቀት ነው አንተ ውስጥ የመጣው። ያንን ብርሃን ነው መከፈት የምንለው። እግዚአብሔር አምላክ ይህንን መጽሐፍ ቅዱሳዊ የሆነ እምነት ለመያዝ የመጀመሪያው ቁልፍ ብርሃን ወይም እውቀት ነው። አንድ ሰው ጮሆ ዛሬ ይበራልኛል ይበል። መጽሐፍ ቅዱስ ሕግ ለእግሬ መብራት ለመንገዴም ብርሃን ሆነች ይላል። በሌላው አማርኛ ያንተ ቃል the word of God your word God ነው። ያንተ ቃል ለመንገዴ ብርሃን ለእግሬስ መብራት ሆነችልኝ። ስለምን እያወራ ነው ዳዊት ይህን ሲናገር? ስለ እግዚአብሔር መለኮታዊ ቃል እያወራ ነው። ቃሉ ለእኔ ብርሃን ነው፣ የተሰወረውን ነገር ለማወቅ ወደሚችል ዓለም ያስገባኛል። ያንን የገባህበትን እውቀትና አንደርስታንዲንግ ወይም መረዳት ነው ወደ እምነት እንድትቀይረው የሚፈልገው እንጂ ስጋ ዓለም ላይ ያለውን ድርቅና አይደለም። ለምሳሌ እግዚአብሔር ስለ ገንዘብ እንደዚህ ብሏል፣ ገንዘብ የዚህ ዓለም ነው፣ ገንዘብ የጨለማ ነው አላለም። ብሩም ወርቁም የኔ ነው አላለም። ይሄ ቃል የት ነው ያለው? ስለዚህ ገና ስለ ፋይናንስ ብሌሲንግ ስታስብ
የሀብቱ ምንጭ ማንጋ ነው ያለው እግዚአብሔር ኪዳን የተናገረው ቃል የት ነው ብለ ካላወቅ እሱ ወደ ውስጥ ካልገባ ምኑን ታምነዋል? አይዝም ብሎ ፉከራ አይሆንም ምን ለዚህ ነው? አሁንም ስለ ፈውስ ከሆነ የምትጠይቀው ስለምትፈወስበት ፈውስ እርግጠኛ የሚያረጋችሁ እግዚአብሔር ስላንተ ጤንነት የገባል ኪዳን በመጽሐፍ ውስጥ ምንድነው የሚለው? ያ ውስጥህ አለ ወይ? ያ ውስጥሽ አለ ወይ? እሱን ነው እምነት የምትይው እንጂ በባዶ እፈወሳለሁ አይደል? ለምሳሌ ኤርሚያስ ላይ ምን ብሏል? እኔ ጤናህን እመልስልሃለሁ ብሏል። ጤናችሁ የተወሰደባችሁ እግዚአብሔር የገባላችሁ ኪዳን ያንን ቃል እመነው፣ የእምነት ቅባት በኢየሱስ ስም ላይያችሁ ላይ ይመጣል ይላልኩ። ሁለተኛው ምንድነው ካላችሁ ማሰላሰል። ስለ ብርሃንና ስለ ወቀት እግዚአብሔር ቃል የሚለውን ነገር አንድ ጥቅስ ልስጣችሁ። መዝሙር 82 ቁጥር 5 ላይ አያውቁም አያስተውሉም በጨለማ ውስጥ ይመላለሳሉ የምድር መሰረቶች ሁሉ ተናወጡ ይላል። ሶስተኛው ጸሎት ነው። ማርቆስ ምዕራፍ 11 ላይ እንደዚህ ብሎ ይናገራል የእግዚአብሔር ቃል 11 ቁጥር 24 ላይ ስለዚህ እላችኋለሁ የጸለያችሁትና የለመናችሁትን ሁሉ እንዳገኛችሁ እመኑ ይሆንላችኋል። አያችሁ አንድም አይነት ቻሌንጅ በህይወታችሁ ላይ ሲመጣ ከእግዚአብሔር ቃል ነው የምትናገረው። ኢየሱስ እንዳደረገው ኢየሱስ ክርስቶስ በገባበት ሁሉ በርቶለት ነበርና የቃሉ ብርሃን በርሱ ነበርና በእምነት የተሞላ ነበርና ተብሎ ተጽፏል ይል ነበር። እናንተ አንድ ጥያቄ ብትጠየቁ ተብሎ ተጽፏል የምትሉበት አጀንዳ ውስጥ ከሌላችሁ የምትቀበሉት ነገር መጽሐፍ ቅዱሳዊ እምነት የእግዚአብሔር መንፈስ ያለበት እምነት የተቀባ እምነት የሚፈልግ ሰው እጆቹን ያንሳ። በኢየሱስ ክርስቶስም ይሄ ቅባት ላያችሁ ላይ ይመጣል ዛሬ።